ቤታችን እያሉ እንድራዛ እናሳልፋቸዋለን። ከዘመናት በኋላ እንቆጭባቸዋለን። የምንነጋገረው ስለ ሀገራችን ነው። የምንነጋገረው ስለ ጋራ ቤታችን ነው። ምንጊዜም ቢሆን ለንግግርና ለሰላም የሚረፍድ ጊዜ የለም። ተነጋግረን ባንግባባ እንኳን ጦርነት አማራጭ ሆኖ መቅረብ የለበትም። ፕሬዚዳንት ሳህለወርቅ ዘውዴ ጠቅላዩ ፊት ጠንካራ መልእክት አስተላለፉ። የሰላም በር ሁልጊዜም ክፍት ነው። በኃይል ፍላጎትን ማስፈጸም ለዘመናት አይተነዋል። በጦርነት ሜዳ አንድ አሸናፊ ይፈጠራል። ውይይት ግን ሁሉን አሸናፊ ያደርጋል። በተናጠልም ይሁን በጋራ በሰላማዊ መንገድ ከማንኛውም ወገን ጋር ለመነጋገር መንግስት ሁልጊዜም ዝግጁ ነው። ኢትዮጵያ ሀገራችን ትልቅ ሀገር ናት። በመሆኑም ይህ ትልቅነቷ በሚመጥን መልኩ ለዓለም መገለጥ አለበት። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አብይ አህመድ አገር እያፈረሰ ነው አሉ። እንዲሁም እኔ በቀይ ባህር ዙሪያ ከደሙ ንጹህ ነኝ፣ ከዛሬ ጀምሮ ራሴን ከስልጣን ማግለል እፈልጋለሁ ሲሉ ተደምጠዋል። በአብይ ተግባር ሁልጊዜ በእንዲህ አይነት ወንበር ላይ መዝለቅም አይገባም። እኔ በውስጤ ይበቃኛል የሚለው ፍላጎት በጣም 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 ገዢ ነው። በማንገራገር አረፈ ትቀመጣለህ እያለኝም ጭምር ነው እንጂ አስቀድሜ ላውጅ ነው የነበረው። አሰናብቱ ገዢ ነው። እኔ በውስጤ አይነት ወንበር ላይ መዝለቅም አይገባም። ተግባር አብይ ተደምጠዋል። በአብይ ተግባር ሁልጊዜ በእንዲህ አይነት ወንበር ላይ መዝለቅም አይገባም። እኔ በውስጤ ይበቃኛል የሚለው ፍላጎት በጣም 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 ገዢ ነው። በማንገራገር አረፈ ትቀመጣለህ እያለኝም ጭምር ነው እንጂ አስቀድሜ ላውጅ ነው የነበረው። ተደምጠዋል። በአብይ ተግባር ሁልጊዜ በእንዲህ አይነት ወንበር ላይ መዝለቅም አይገባም። እኔ በውስጤ ይበቃኛል የሚለው ፍላጎት በጣም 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 ገዢ ነው። በማንገራገር አረፈ ትቀመጣለህ እያለኝም ጭምር ነው እንጂ አስቀድሜ ላውጅ ነው የነበረው። አሰናብቱ ፖለቲካ ጉዳይ እያንዳንዱን ቤት እያንኳኳ መርዶና ሐዘን ሲያስታቅፈው ከቆየ ሰንብቷል። ይሄ ችግር በህዝቡ ዘንድ ቢጮህም የሚያዳምጥ ጠፍቶ ስንቸገር መቆየታችን ይታወቃል። ሆኖም ግን አሁን በመጨረሻ እያንዳንዱን ባለስልጣናት ቤታቸውን እያንኳኳ የሚገኝ ይመስላል። ይህንንም ተከትሎ ይመስላል ጠቅላይ ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትር የሆኑት አቶ ደመቀ መኮንን ከስልጣን ራሳቸውን ማግለል መፈለጋቸውን የገለጹት። በማንገራገር አረፈ ትቀመጣለህ እያለኝም ጭምር ነው እንጂ አስቀድሜ ላውጅ ነው የነበረው። አሰናብ በቀይ ባህር ጉዳይ ዶክተር አብይ አህመድ የወሰኑትን ውሳኔ መቃወማቸውን ተከትሎ እንዲሁም ዶክተር አብይ እያራመዱት ያለው ሀገሪቷን የማፍረስ ስራ ነው ሲሉ ተደምጠዋል። ይሄ ያልተጠበቀው የምክትል ጠቅላይ ሚኒስትሩ ውሳኔ ብዙሃኑን አስደንግጧል። የብልጽግና መንግስትንም ዞር ብሎ ራሱን እንዲያይ ምልክት የሰጠው ይመስላል። አንዱ ዳሮች በጦርነትና በረሃብ እየታመሰች ባለችበት ሁኔታ ላይ ቀይ ባህርን ተዋግቶ መያዝ እንደ ጥሩ ህልም ሳይሆን እንደ ቅዠት የሚታይ ጉዳይ ነው። ምንም ቀይ ባህር ለኢትዮጵያ አንገብጋቢና አሳሳቢ ጉዳይ ቢሆንም አሁን ባለንበት ሁኔታ ከጎረቤት ሀገር ጋር ሰላም ከመፍጠር ባለፈ ለጦርነት የሚያበቃ ሞራልም ሆነ ባጀት እንደሌለን እየታወቀ ትንኮሳ ውስጥ መግባቱ አቶ ደመቀን
አስቆጥቷል። መሰንዘር እንዳይሞክሩ አሜሪካ ጥብቅ ማሳሰቢያ ሰጠች። በወደብ ሰበብ ኤርትራን ለማጥቃት በጠቅላይ ሚኒስትር አብይ አህመድ በኩል የሚደረገው እንቅስቃሴን እናውግዛለን ስትል አሜሪካ ማስጠንቀቋን የአንከር ሚዲያ ምንጮች ካደረሱን መረጃ ለማወቅ ተችሏል። የአሜሪካን የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ምክትል ኃላፊ በኩል ለጠቅላይ ሚኒስትሩ በተላከው በዚሁ ማሳሰቢያ ጠቅላይ ሚኒስትሩ ኤርትራ ላይ ያሰቡትንና በተለያዩ መድረኮች ያሳወቁትን አቋማቸውን በፍጹም የምትደግፈው እንደማይሆን አሳውቃለች። ጠቅላይ ሚኒስትር አብይ አህመድ ከሁለት አማካሪዎቻቸው ባገኙትና ከዓለም አቀፍ ሕግ አንጻር የወደብን ጉዳይ በኃይል የመፍታት እርምጃ የሚያስከትለውን ጉዳትና ጥቅም በተመለከተ ከተሰጣቸው ምክረ ሀሳብ ተነስተው በተለያዩ መድረኮች ኤርትራን በማጥቃት ኢትዮጵያን የወደብ ባለቤት ማድረግ እንደሚቻል ማሳወቃቸው የሚታወስ ነው። ወታደራዊ ጀኔራሎቻቸውን ጠርተው ሀሳቡን ሲያሳውቋቸው ጀኔራሎቹ አብረን ተዋግተን በጋራ መስዋዕትነት ከከፈልነው የኤርትራ ጦር ጋር እንዴት እንዋጋለን የሚል አቋም ይዘው እንደነበረ አንከር ሚዲያ በወቅቱ መዘገቡ ይታወሳል። ጠቅላይ ሚኒስትር አብይ አህመድ ለአሜሪካውያን አቶ ኢሳያስ አፈወርቂን በተመለከተ ግልጽ የሆነ አቋማቸውን ያሳውቋቸው እንደነበረና አሜሪካን በመጡ ጊዜም ሰውየውን ማስወገድ እችላለሁ ብለው እርግጠኛ ሆነው መናገራቸውንም ለአንከር ሚዲያ የደረሰው መረጃ ያመለክታል። 300 የመንግስት ጋዜጠኞች በተጠሩበት የቅርብ ጊዜው መድረክም ስለዚሁ ጉዳይ አንስተው ወደብ ይኖረናል፣ በኃይልም ቢሆን እናስመልሳለን፣ ኤርትራን በፌዴሬሽን የኢትዮጵያ አካል እናደርጋታለን፣ ድንበሩን እኮ ብንዘጋባቸው ያልቅላቸዋል ብለው መናገራቸውንም ከደረሰን መረጃ ለማወቅ ተችሏል። ሁኔታው ያሳሰባት አሜሪካንም ጠቅላይ ሚኒስትሩ ይህን አቋማቸውን እንዲቀይሩ ኤርትራን ለማጥቃት የሚያደርጉት እንቅስቃሴ መጠነ ሰፊ ቀውስ የሚያስከትል በመሆኑ አሜሪካን አጥብቃ የምታወግዘው መሆኑን ዋሽንግተን ዲሲ በሚገኘው የኢትዮጵያ አምባሳደር አማካኝነት ለጠቅላይ ሚኒስትር አብይ አህመድ መልእክት እንዲደርሳቸው መደረጉን የአንከር ሚዲያ ምንጮች ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በአገር ቤት የገጠማቸውን ኪሳራና ህዝባዊ ተቃውሞ አንዴ ወደብ አስመልሳለሁ፣ ሌላ ጊዜ ደግሞ የግድቡን አጀንዳ በማጦዝ የህዝብን የትኩረት አቅጣጫ ለማስቀየር የሚያደርጉት ሙከራ ነው የሚሉ ወገኖች ጠቅላይ ሚኒስትሩ ያላቸውን ወታደራዊ አቅም ከግምት በማስገባትም ኤርትራን ማጥቃት ፈጽሞ የማይሞከር ነው ሲሉ ይገልጻሉ። አሜሪካን ስላስተላለፈችው ጥብቅ ማሳሰቢያ ከጠቅላይ ሚኒስትሩ በኩል የተሰጠ ምላሽ ስለመኖሩ የታወቀ ነገር የለም። የብዙዎቹ ታላላቅ የሎቢስት ደላሎች መገኛ ስፍራ የዓለም ፖለቲካ እንደ እንዝርት ይሾርበታል። መንግስታት ሚሊዮን ዶላሮችን ለእነዚህ ደላሎች እየከፈሉ የአሜሪካንን መንግስት አቋም ለማስቀየር ደጅ የሚጠኑበት ጎዳና ነው። ኬስ ስትሪት ከቅርብ ጊዜ ወዲህ በዚያ መንደር ስለ ኢትዮጵያ የሚባለው አስገራሚ ነገር ነው። በኬስ ስትሪት ጎዳና በኮሪደሮች የሚሰማው ሹክሹክታ አሜሪካን በሰውየው ላይ ፍጹም እምነት እንደሌላት ነው። በአሜሪካን የውጭ ጉዳይ መስሪያ ቤት እጅግ ከሚጠሉ መሪዎች ዋናው ይኸው ምስራቅ አፍሪካ ላይ ግዙፍ የጸጥታ ስጋት የደቀነው የኢትዮጵያው ገዢ እንደሆነም በኬስ ስትሪት መወራት ከጀመረም ሰንብቷል። ሲጀምርም ቀልባቸው አልወደደውም። አንድ የአሜሪካ ዲፕሎማት ሰውየውን ሲገልጹት በአንድ ቦታ የማይረጋ አስተማማኝ አጋር ለመሆን የማይችል ቀዥቃዣ ነገር ነው። በትግራዩ ጦርነት የአሜሪካንና የሰውየው ነገር ለየለት እናረፈው። አሁን ደግሞ አማራ ክልልን ሲያምስ አሜሪካውያን አንድ ነገር ማድረግ እንዳለባቸው አምነዋል። የገዛ ጓዳቸውን በርብሮ ሚስጥር የሚያሾልክ የፌዴራል መስሪያ ቤት ተቀጣሪ የሆነ ትውልደ ኢትዮጵያዊ ጉዳይ ለአሜሪካውያን የማስጠንቀቂያ ደውል ነው የሆነ ጨነቃቸው ማን ይተካ የሚለው እንጂ ሰውየው በስልጣን ላይ የሚቆይባት እያንዳንዷ ቀን እጅግ አደገኛ መሆኗን ከተረዱ ሰንብተዋል። አውሮፓውያንም አቋማቸው ብዙም የሚለይ አይደለም። ሰውየው ገለል ቢል ሊፈጠር የሚችለው የስደተኛ ጎርፍ በእርግጥ አስጨንቋቸዋል። በስልጣን ላይ መቆየቱ የሚያመጣው ጣጣ ለነሱም እንደሚተርፍ በሚገባ ተረድተውታል። የጨነቃቸውም ይኸው ነው። አንድ የኦሮሚያ ብልጽግና የቤተሰብ የሚመስል ስብሰባ ላይ ነው። አቶ ሽመልስ አብዲሳ ይናገራል። ብልጽግና ብለን ወደ ኦሮሞ ብሔራዊ ጥቅምና ፍላጎት አምጥተናቸዋል። አሁንም አትፍሩ፣ በቅርቡ የሚተገበር አንድ ስልት አለን፣ የምክክር ኮሚሽን የሚል የሚጠበቅብን ኢትዮጵያ የሚለውን ቃል ደጋግሞ ማጮህና ሰነዱን በልሙጥ ባንዲራ መሸፈን ነው። ከዚያ በኋላ እየጨፈሩ ይከተሉናል። የአቶ ሽመልስ ኮንቪንስ እና ኮንፊውዝ ክፍል ሁለት ድራማ መሆኑ ነው። የምክክር
ኮሚሽኑን ሳይወለድ በሽሉ የሞተው ኮሚሽኑን መልካም ስምን አንግቦ በተግባር የአብይ አህመድ ድራማ ስለመሆኑ ከብልጽግና መንደር ውጪ ወሬው ገበያ ወጥቶ በብዙ ተሸምቷል። ድርም የሱ የሚባልም ነገር የለውም። የቤተ መንግስት አከባቢ መረጃዎች እንደሚያጋልጡት አብይ አህመድ ትክክለኛ ማንነቱን የሚያንጸባርቀው በአቶ ሽመልስ በኩል ነው። እነዚያም የአቶ ሽመልስ አደገኛ የአደባባይ ንግግሮች ባለቤትነታቸው የአብይ አህመድ ስለመሆኑ ከርግጠኝነት በላይ የሚገልጹት የቅርብ ሰዎች አብይ አርቲፊሻል ኢትዮጵያዊ አርበኛ መሆን ሲፈልግ ራሱ ወጥቶ ይናገራል። በልቡ የሚንተከተከውን የዘረኝነት ትርክት ደግሞ በአቶ ሽመልስ አንደበት እንዲነገር ያስደርጋል ብለው ይገልጻሉ። እንዲህ አይነት በአደባባይ መናገርን የማይፈልጉትን የሚናገርላቸው ቸው ሰው የነበራቸውና ያላቸው የዓለማችን መሪዎች ብዙዎች ናቸው። አቶ ሽመልስ የምክክር ኮሚሽኑ ቁጥር 2 ኮንቪንስና ኮንቪውዝ ድራማ መሆኑን በሹክሹክታ ሲናገር ያልፍቃድ አልነበረም፣ እንደመጣለትም አይደለም። አብይ አህመድ ሳይፈቅድለት የሚናገራት አንዲት ቃል እንደሌለች የምናውቅ ብዙ ማለት የምንችል ይመስለኛል። በሚቀጥለው ዓመት እሬቻን በቀይ ባህር ላይ እናከብራለን ሲል አብይ አህመድ ቀይ ባህር የህልውናችን መሰረት ነው በሚል ላዘጋጀው ዘናጊያ ዲስኩር መንደርደሪያ እንዲሆን የአብሪ ጥይት ያህል አስቀድማም የተተኮሰች ንግግር መሆኗ ግልጽ ነው። ስለ ምክክር ኮሚሽኑ ብዙ ማለት የሚያስፈልግ አይመስልም። የአብይ አህመድ ማደንዘዣ መድኃኒት ስለመሆኑ አያሌ ማሳያዎችን ዘርዝሮ መግለጽ ይቻላል። በአጭሩ ኮሚሽኑ የኢትዮጵያ ሽግግርን ለማደናቀፍ የተዘረጋ ወጥመድ ነው። አንደኛውን ራቁቱን የመጣው ብልጽግና ይሻላል። አብይ አህመድ ሲጨንቀው ጠርቶ ህዝቡን እንዲያጃጅልለት የሚጠቀመው አሻንጉሊት ነው። አብይ አህመድ በዚህ በኩል ሀገር እያፈረሰ በሌላ መድረክ ይመጣና ሀገራዊ ምክክር እያለ ይቀልዳል። የኮሚሽኑን ስራ የኦሮሚያ ብልጽግና በራሱ ልክ አድርጎ ቀድሞ ፈጽሞ ጨርሶታል። እንደዚህ ኮሚሽን የኢትዮጵያን ሽግግር አደናቃፊና መሰናክልም የለም። የአምባገነኖችና ዘረኞች እንደሌለች የምናውቅ ብዙ ማለት እንደመጣለትም አይደለም። አብይ አህመድ ሳይፈቅድለት የሚናገራት አንዲት ቃል እንደሌለች የምናውቅ ብዙ ማለት የምንችል ይመስለኛል። በሚቀጥለው ዓመት እሬቻን በቀይ ባህር ላይ እናከብራለን ሲል አብይ አህመድ ቀይ ባህር የህልውናችን መሰረት ነው በሚል ላዘጋጀው የማዘናጊያ ዲስኩር መንደርደሪያ እንዲሆን የአብሪ ጥይት ያህል የምናውቅ ብዙ ማለት የምንችል ይመስለኛል። በሚቀጥለው ዓመት እሬቻን በቀይ ባህር ላይ እናከብራለን ሲል አብይ አህመድ ቀይ ባህር የህልውናችን መሰረት ነው በሚል ላዘጋጀው የማዘናጊያ ዲስኩር መንደርደሪያ እንዲሆን የአብሪ ጥይት ያህል አስቀድማ የተተኮሰች ንግግር መሆኗ ግልጽ ነው ይመስለኛል። በሚቀጥለው ዓመት እሬቻን በቀይ ባህር ላይ እናከብራለን ሲል አብይ አህመድ ቀይ ባህር የህልውናችን መሰረት ነው በሚል ላዘጋጀው የማዘናጊያ ዲስኩር መንደርደሪያ እንዲሆን የአብሪ ጥይት ያህል አስቀድማ የተተኮሰች ንግግር መሆኗ ግልጽ ነው። ስለ ምክክር ኮሚሽኑ